ሀይሚና ብሩክ እንግዲህ ዛሬ በብሩክ ቤት በአዲስ ቪዲዮ መጥተዋል ማለት ነው። ሲመጡ እንግዲህ ሀይሚ ነች ማን ነች እንግዲህ እኔም እየተጠራጠርኩ ነው። በነገራችን ላይ ጸጉሯ ያስታውቃል፣ እንዲሁም ትናንትና ለብሳ የነበረውም ኮፍያ ያስታውቃል። ጸጉሬን ካልተቆረጥኩ እያለች እያስቸገረችው ነው ብሩክን። እንግዲህ እስኪ ይህን የመሰለ ጸጉር አስባችሁታል? ብሩክ እኮ እውነቱን ነው ዛሬ እንግዲህ ብሩክና ሀይሚ በአዲስ ቪዲዮ ከች ብለዋል ማለት ነው። ትናንትናም በእሷ ቤት መጥተው ነበር፣ ደስ ይላል። ዛሬም በብሩክ ቤት መጥተዋል። እንግዲህ ማናት ሀይሚ ናት ማናት ከብሩክ ጋር ሽጉጥ ብላ የምትታየው እያልኩኝ ማለት ነው። እቺ ቅመም የሆነች ልጅ እንግዲህ ትናንትና አንድ ቪዲዮ ሰርተው ነበር እና እሱን ፕራንክ አድርገው ነበር። ዛሬ ደግሞ ሜቢ ብሩክ አስለቅሷታል ማለት ነው እና ሀይሚዬ እንግዲህ ቻዩ አንቺም ይሄን የመሰለ ጸጉር እንግዲህ ዩስ ይሄ ጸጉሯ ነው እና ያው ከለር መቀባቷ ነው እንጂ ብሩክ ትናንትና እንደውም አጥቁሪው ከቻልሽ አጥቁሪው እንጂ ይሄን የመሰለ ጸጉር ተቆርጠሽ አጠገቤ ድርሽ እንዳትይ አልፈልግሽም ብሏት ተኮራርፈው ነበር። እሷ ማኩርፋለች እና በራሴ ጸጉር መቆረጥ መብቴ ነው እያለች ማለት ነው። እንግዲህ ለሴት ልጅ ደግሞ ጸጉሩ ነው ውበቱ ማለት ነው። ይሄ ትክክል ነው ብሩክም ያለው ማለት ነው። በጣም ነው የሚያምረው ጸጉሯ ከእውነት ለመናገር እና ለምንድን ነው የምትቆረጭው ሀይሚዬ? ብሩክም እውነቱን ነው ምን ሆነሽ ነው አንቺ እያለ ትናንትና በጣም ተቆጥቷታል። እንዲሁም ኮስተር ብሎ ምንድን ነው አንቺ ከማን ጋር መዋል ጀመርሽ ደግሞ አዲስ አበባ ከመጣሽ ማን ነው የመከረብኝ እያለ ትናንትና ኮስተር ያለ ስነ ስርዓትሽን ያዥ ቀብጠሻል እያለ ትናንትና ብሩክ ኮስተር ያለ ምክር ሲመክራትም ሲቆጣትም ነበር እና እንግዲህ ሰሞኑን እንዴት ነው ብሩክና ሀይሚ ማለት ነው። ዋው ባህር ውስጥ ገብተው እየዋኙ ነው ይመስለኛል። በፍቅራቸው ስምጥ ብለዋል እና በጣም ደስ ይላል። እንግዲህ ትናንትና ያው ብሩክን ትንሽ ፕራንክ አድርገው ነበር እና ብዙ ባይባልም ግን ጸጉሬ ልቆረጥ ብላ ያው ተቀይሟት ነበረ። መክሯታልም ትንሽ ተቆጥቷታልም ማለት ነው። አትጨማለቂ እያለ ኮስተር ብሎ ነው ሲያናግራት የነበረ እና ለሴት ልጅ ጸጉሯ ነው ውበቷ እያለ እንግዲህ ብሩክ ለሴት ልጅ ያለው ክብር በጣም የሚገርም ነው። ብትች አጥቁሪው ነው ያላት። ትክክል ነው። ብትችል ብታጠቁረው ደግሞ ምርጥ ይሆናል ማለት ነው። እንግዲህ ዛሬ ማለት ነው እኔ እንጂ አላቅም ምን እንደሆናት ማለት ነው። ሀይሚ እንግዲህ አልቅሳለች መሰለኝና ይሄው እንደምታዋት ነው እንግዲህ ጭቅመም የሆነች ልዩዋት እንግዲህ ትናንትና ቁመት ሲለካኩ ነበርና ልደርስብህ ነው ምናምን እያለችው ማለት ነው። እና ትናንት ያው ትንሽ ልኩን አስጨርሰው ነበር። በነገራችን ላይ በጣም ደስ የሚል ጊዜ ነው አሁን እያሳለፉ ያሉት ማለት ነው። ዋው እያለው እኔ በጣም ደስ ብሎኛል። ምክንያቱም ሁለታቸውም በአንድ እየሰሩ አንደኛ ቻናላቸውም ያድጋል፣ ሁለተኛ ደግሞ የሆነ ውጤት ይኖረዋል መጨረሻ ላይ ማለት ነው። ለቪዲዮ ለዩቱብ ብቻ ሳይሆን በቃ ሁለታቸው በፍቅራቸው ጸንተው ከኖሩና የወደፊት የህይወት አጋሩ ከሆነች ማለት ነው። ሀይሚዬ ምን ያንሳታል? እና የኔ ደግሞ እኮ በጣም ነው የሚያምሩት ሁለቱ ማለት ነው። እውነቴን ነው የምላችሁ። እና ስለዚህ እንግዲህ እንጠብቃለን ዛሬ ማለት ነው። በጣም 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 ሀይሚ ዛሬ እንግዲህ ብሩክ ፕራንክ አድርጓታል ማለት ነው። እኔ እንጃ ብቻ ትንሽ ከፍቷታል። እይዋት እንግዲህ ቤቷን ዙራ ስለቆመች ማን እንደምትመስል እኔ ራሱ ትንሽ ግራ ገብቶ ነበር። ግን በጸጉሯና ያው ትታወቃለች ሀይሚ ናች እና እንግዲህ አዲስ አበባ ከሄደች ደግሞ በቃ እንደ አራዶች ነው ትናንትና ስታወራ የነበር ሰምቷችኋታል። እና ብሩክ ራሴ ዛሬ ምንድን ነው ጫን ያለው ነው በሰላም ነው እያለ ሁሉንም ነገር በትዕግስት ነበረ ሲቀበላት የነበር ማለት ነው። እና ያው ለሴት ልጅ ያለው ክብር እንግዲህ ይለያል የብሩክ ማለት ነው። ሁሉን ነገር ስትልሽ እያለ ነው ሲቀበላት የነበር። መጨረሻ ላይ ግን ጸጉር የልቆር እና ዛሬ ያበደ ነው ማለት ነው። በጉጉት ነው የምንጠብቃቸው። እንግዲህ ፈጣሪ ለሀገራችንም ሰላም ያድርግልን። የምንሰማው ነገር እጅግ በጣም ይዘገንናል። ጎንደር ላይ ያለው ትናንትም ሰምታችኋል እና እኔ ምን እንደምል አላውቅም። እውነት በጣም ጭንቅ ውስጥ ነው አሁን የሀገራችን ያለችው እና በእጅግ በጣም ማለት ነው። ፈጣሪ በቃችሁ ይበለን፣ ፈጣሪ ቁጣውን ያብርድና በጣም ከባድ ነው። ስለዚህ እሱን ማይተን ስንመለስ ደግሞ እና ሀይሚን ስናይ ትንሽ ፈታ እንላለን እና ብቻ በጣም ነው የሚያምሩት። እውነት እኔ እንደው ለወደፊት ማለት ነው አሁን አብርሽና ሩታ ጠጋቸውን ይዘዋል። እነሱ እንግዲህ ሰርግ ብቻ ነው የሚጠበቅ። አሁን ሀይሚና ብሩክ ነው የቀሩትና የእነሱን ደግሞ መጨረሻውን ያሳየኝ ማለት ነው። መጨረሻውን ያሳየኝ ስላችሁ በመልካም ነገር በቃ አብረው ጸንተው እንዲኖሩ
እና አሁን ደግሞ እንግዲህ አሁን እባካችሁ ሀይሚን 100 ሺህ አስገቧት እና ብሩክ ማለት ነው የፈለገችበት ቦታ ወስዶ እንዲያዝናናት ቃል የገባውን ማለት ነው እንዲያዝናናት እንደው 100 ሺህ አስገቧት እባካችሁ። 100 ሺህ 100 ሺህ እያለች ነው እሷ ራሷ። ና 100 ሺህ ብትገባ በዚህ ሳምንት በዚህ 2 ሳምንት ብሩክ ደግሞ ቃል የገባውን ወስዶ ማለት ነው በቃ ብቻ ዱባይ እንዳይሆን ብሏል። ለ3 ቀንም ሆነ ለ4 ቀን እንግዲህ ከቤተሰብ አስፈቅዳ ፈታ እንደሚያረጋት ቃል ገብቷልና፣ ስለዚህ ቤተሰብ አድርጓት 100 ሺህ ትግባ፣ አስደስቷት ባላችሁ ሁላ ቤተሰብ አድርጓት። እውነቴን ነው የምላችሁ፣ ሀይሚዬም ማለት ነው ደግሞ ይገባታል። እውነት እንግዲህ ሰሞኑን አዲስ አበባ ነው ያሉትና ለበዓል መመለሳቸው ስለማይቀር እስከዚያ 100 ሺህ ከገባች ቤተሰብን ማስፈቅዳ ከእሱ ጋር ዘና ፈታ እንድትል ኧረ ተው አስገቡኝ እያለች ትናንት ራሱ ስትል ሰምቻታለሁ። ቤተሰብ አድርጓት። የአብርሽ ቤተሰቦች ተው፣ 100 ሺህ ከአብርሽ ያላችሁት ከብሩክ 100 ሺህ ያላችሁት ማለት ነው። እኛ እንደሆነ ጀማሪ ትበርሽ ነን ባለነ ቤተሰብ እናረጋታለን። ግን እናንተ ብዙ የብሩክ ቤተሰቦች ምን አለ ቤተሰብ ብታረጓት። እውነት ይገባታል። ሀይሚዬ እኮ ሙላውን እንግዲህ ሙላውን አበረታታ። እሷ ወደ 150 ሺህ መግባት ሲገባት ያው አሁን 100 ሺህ እንኳን አልገባችም። እና ደግሞ ብሩክም ቃል ገብቶላታል እሱን ቃሉን ደግሞ እሷ እንድትጠቀም ማለት ነው። እናንተ አስገቧት 100 ሺህ ማለት ነው። እሷም ብላለች እንግዲህ ሀይሚዬ በሰሞኑ እንደምትገቢ ተስፋ አደርጋለሁ ማለት ነው። በ100 ሺህ እንጠብቅሻለን ማለት ነው። ብሩክም እንግዲህ እንደሚያዝናናሽም ከአዲስ አበባ መልስ ማለት ነው። እንኳንም አብራችሁ ሄዳችሁ እንግዲህ በፍቅር ድርድር የለም፣ በዚህ ቀልድ የለም። ከአንተማ ተለይቼ አልቀርም። አዲስ አበባ ከርክማ እኔ እምሄዳለሁ። ለማን ትተኸኝ ነው የምትሄድ? አንተ ክፉ ሰው ነህ፣ እንዴት ሳትነግረኝ ብላ እንግዲህ በቀደም አይታችኋል። ከቡታጅራ አብረው ተያይዘው አዲስ አበባ ነው የገቡትና አያችሁ፣ ለፍቅር ሲባል ምንም የማይደረግ ነገር የለም። ሀይሚ በአንድ ቀን ነው የወሰነችው፣ በአንድ ቀን ማለት ነው። እና እንግዲህ አብረው ነው ሄደው ያሉት እና በጣም ደስ ይላል። እንኳንም አብረው ሄዱ። እውነት ይኸው ቪዲዮ አብረው ይሰራሉ፣ አብረው ይመጣሉ። በቃ ድምቀት ናቸው። እውነት ነው የምላቸው። ዩቱበር ብዙ ዩቱበሮች ራሱ የሚሰሩው በእነሱ ነው ማለት ነው፣ እኔን ጨምሮ ማለት ነው። ስለዚህ እነሱም ሰርተው የሰው መውደድ አላት ሀይሚና ብሩክ ማለት ነው። ስለዚህ አበረታቷቸው። እውነት ሀይሚን 100 ሺህ አስገቧት እና ሰርፕራይዟንም ትውሰድ። እንዲሁም መግባት አለባት። ይኸው ትምህርት እየደረሰ ነው፣ እሷም ልትሄድ ስለሆነ ማለት ነው። ወደ ትምህርቷ ደግሞ ነጥብ እንዲመጣላት ጸሎት አድርጉላት። እውነቴን ነው የምላችሁ እና ብታልፍ ደስ ይለኛል። እውነት ትምህርቷንም ማለት ነው እና ደግሞ ታልፋለች። ጎበዝ አይደለች? በጣም በጣም ማለት ነው። በኦንላይን ነው መሰል የተፈተኑ እና ትንሽ ይከብዳል። መኮረጃ አይቻልም። በፊት መኮረጅ ይቻላል በወንበር ስለሚፈተኑ፣ አሁን ደግሞ በኦንላይን ምንም ማድረግ አይቻልም እና ከባድ ነው። ስለዚህ ሀይሚና ብሩክ እንግዲህ ዛሬ ሀይሚዬ የኔ ውድ የኔ ቆንጆ የኔ ቅመም ማለት ነው ዛሬ ከፍቶሻል። ብሩክ እንግዲህ ብድሩን መልሷል ማለት ነው። እርግጠኛ ነኝ እሱ ነው ፕራንክ ያደረጋት እና ትንሽ ከፍቷታል። ለማንኛውም በብሩክ የሚጨክን አንጀት ስለሌላት ቸኮሌትም ዞላት መጥቶ ስለሚሆን በቃ የምትወደውን ማለት ነው ዘናፈታ ያረግሻል ማለት ነው። እንግዲህ አንቺ ብቻ አይደለሽም ፕራንክ የምታረጊ፣ አንቺ መደረግ ግድ ስለሆነ ትናንት ብሩክ አይተሽዋል። ጨጓራ የተቃጠለ ተላጠ እያለ ሲልሽ ነበር ነው።